ኢትዮጵያን በጀግንነት በፍጹም ታማኝነትና አቀኝነት ለበርካታ ዓመታት ሳይታክቱ አገልግለዋል። መስዋዕትነት ፈታኙ ጣውረድ ትግስትና ቁርጠኝነትን በሚጠይቅ የውትድርና ኃላፊነት ሀገራቸውን ድካም ሳይሰማቸው ሀገር ጠብቀው አሻግሯል። ከመደበኛው ውትድርና እስከ ጠቅላይ ኤታማዦር ሹምነት በደረሰ የኃላፊነት ደረጃም ባልተንገዳገዳ አቋምና ስብዕና ኢትዮጵያን አገልግለዋል። ጄኔራል ሰዓረ መኮንን ከአራት ዓመት በፊት በድንገተኛ ጥቃት ለህልፈት የተዳረጉት የሀገር ባለውለታም የቀድሞ የጦር አዛዡ ጄኔራል ሰዓረ መኮንን ስማቸው አሻራቸውና ክብራቸው ከፍ ብሎ ይገለጣል። ይሄው ሀገራዊ ትጋትና ብሔራዊ ጀግንነት ያልነጠፈ ሀገርን የማጽናት ትግላቸው ህያው ይሆን ዘንድ አዲስ አበባም መታሰቢያ ቁማላቸዋለች። ጄኔራሉ በህይወት በነበሩባቸው አገልግሎት ዘመናቸው ለሀገራቸው ለህዝባቸው ደህንነት በእጅጉ የተጉና ለዚህም መስዋዕት የሆኑ ስለመሆናቸው ተነስቶላቸዋል። ጄኔራል ሰዓረ መኮንን ከግንቦት 2010 ዓ.ም ህይወታቸው እስካለፈበት ሰኔ 15 2011 ድረስም የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም በመሆን ኢትዮጵያን በታማኝነት በቅንነትና በታላቅ ጀግንነትም ጭምር አገልግለዋል። ጄኔራል ሰዓረ ጀግንነታቸው ሰብዕናቸውና ለሀገር የከፈሉት ዋጋም ሁሌም ስናስበው ኖራለን ያሉት የአዲስ አበባ ከተማ ከንቲባም ወይዘሮ አዳነች አቤቤም ጄኔራል ሰዓረ ጠንካራ የሀገርና ልዕልና ማጽናት የሚችል የሀገር መከላከያ ተቋምን ለመገንባት ከፍ ያለ ዋጋን ከፍለዋል፣ ተሳክቶላቸዋልም ብለዋል። በዚህም መጪው ትውልድ ሲማርበት ሲዘክረው ይኖራልም ብለዋል። ከንቲባም ሟሟቱና እልፈተ ህይወቱ እጅግ በጣም ቢያሳዝነንና ቢያናድደንም አንድ ቀን መሞት አይቀርምና ሰዓረ የሞተለት አላማ የኛ ሌጋሲ ሆኖ ቀጥሏል። የመከላከያ ሰራዊታችንም ትልቅ ሌጋሲና ማስተማሪያ ሆኖ ቀጥሏል። እሱ ቢሞትም የሱ ጀግንነት፣ የሱ ስብዕና፣ የሱ ታላቅ ሰውነት ምን ጊዜም የማይሞት ሆኖ ከኛ ጋራ የሚኖር ህያው የምንዘክረው የምንማርበት ትልቅ ታሪክ ነው። ልጆች ይማሩበታል፣ ወጣቶች ይማሩበታል፣ ያድጉበታል። እዚህ አዲስ አበባ ላይ ወሳኝ በሆነ ቦታ ላይ ይሄንን ሐውልት ማሰራታችንም ይሄንኑ ታሳቢ ያደረገ ነው። የጄኔራል ሰዓረ መኮንን ለሀገር ለተከፈሉ ዋጋዎችና ስብዕናዎቻቸው አዲስ አበባም ካቆመችላቸው ሐውልት ባሻገር እሴት አሻራዎቻቸውን ለትውልድ ማሻገር የሚያስችል ተጨማሪ መታሰቢያዎችንም ለመስራት ከተማ አስተዳደሩ ዝግጁ መሆኑን ከንቲባው አረጋግጧል። ሰዓረ ታሪኩ ያው ሆኖ ይኖራል። ወደፊትም በዚህ ዛሬ እዚህ ባሰራነው ሐውልትና በስሙ በሰየምነው ጎዳና ብቻ ታሪኩን ተናግረን እንጨርሳለን ማለት አይደለም። ብዙ መስራት አለብን። ከቤተሰቦቹ ከመከላከያ ሰራዊታችን ጋራ በመሆን እንዴት አርገን ለቀሪ እና ለተከታይ ሰራዊታችንም ሆነ ወጣቶች እናስተምርበት፣ አመራሮች እናስተምርበት የሚለውን ስራ የአዲስ አበባ አስተዳደር ከቤተሰቡ ጋራ ከመከላከያ ሰራዊት ጋራ ሆኖ የሚሰራ የሚደግፍ ኃላፊነቱን የሚወጣ መሆኑን ላረጋግጥላችሁ ወዳለው የፌዴሪ መከላከያ ሚኒስትሩም ዶክተር አብርሃም በላይ ኢትዮጵያ ካሳለፈቻቸው ታሪኮቿ ተምራም በይቅርባይነትና በፍትህ የበላይነት ፈተናዎቿን ተሻገር ዘንድ የጄኔራል ሰዓረ ህይወት ያስተምረናልም ብለዋል። አሁን ያለው ትውልድም ከዚሁ የታሪክ ክፍል ሊማር ይገባልም ሲሉ ጠቁመዋል። ትልቅና ብዙ ውጣውረዶችን ያለፈው የኢትዮጵያ ሀገረ መንግስት ታሪክ ውስጥ መሰል ጥቁር መጋረጃዎች አንሰውበት ሳይሆን አሁንም ለጥፋትና ለኪሳራ ለመጠፋፋትና ለመገዳደል ለመሳደድና ለማሳደድ የሚፈልጉት ነገር ግን ከነዚህ መጥፎ የታሪክ ልምምዶች ላለመማር ሳናስተውል በመቅረታችንና አንዳንዴም ዳተኞች በመሆናችንም ጭምር የመጣ መሆኑን ልናስተውልበት ይገባል። የቀድሞው የጦር ኃይሎች ኤታማዦር ሹም ጄኔራል ሰዓረ መኮንን ባለቤት ኮሎኔል ጽጌ አለማየሁ የአዲስ አበባ ከተማ አስተዳደር የጄኔራል ሰዓረ መኮንን መታሰቢያ እንዲሆን በአዲስ አበባ ላቆመው ሐውልትም ምስጋና አቅርበዋል። ዛሬ የሚመረቀው ያለ ሐውልት በአማረ መልኩ ህብረተሰብ በተሳተፈበት መልኩ ለመመረቅና ለህብረተሰቡ ይፋ በማድረግ የተሳተፉ የመከላከያ ሚኒስትር እንዲሁም በድጋሜ የአዲስ አበባ መስተዳደር ይህንን ሐውልት ማስመረቁ بجنرال سعر سمنا ولجيجي ممسكن فالغالو حاولت مرقا كبرنا دمقت لادرجاج كلاتو أمسكنالو.